ከነበሩት ቦታዎች ለቆ መውጣቱን ተከትሎ ኢዜማ ሰኔ 6 ቀን 2013 ዓ.ም ተመረጠ ይፋ ባደረገው የቢሆንስ ወይም ሴናሪዮ ትንተና ህዋት አግራችንን ለማተራመስ ከሌሎች አክራሪ በርተኞች ጋር ጥምረት መመስረት የሚችልበት ሁኔታ የሚፈጠር ከሆነ ለሀገራችን አንድነትና ሰላም በራሱ ከመፈጠር አደጋት በተጨማሪ ለኢትዮጵያ የውጭ ጠላቶች መሳሪያ በመሆን በአግራችንና በመንገኝበት ቀጠና ከፍተኛ አደጋ ሊደቅን እንደሚችል ገልጸን የኢትዮጵያ አንድነትና ሰላም እንዲረጋገጥ የምንፈልግ ኃይሎች በመሆኑ አቅማችን ተባብረን አደጋውን ድንቀለብስ ጥሪ አስተላልፈን ነበር። የፌደራል መንግስት ግዴታውን ከምን ጊዜውም በላይ በከፍተኛ ውጤታማነት መወጣት እንዲችል የወታደራዊ ያለም አቀፍ ግንኙነት የፕሮፓጋንዳ ከመኖሪያቸው የተፈናቀሉና እርዳታ የሚያስፈልጋቸውን ዜጎች ማገዝ እንዲሁም የሀብት ማሰባሰብና ኢኮኖሚያዊ ጉዳዮች ጋር በተያያዘ መስራት ያለባቸው ስራዎችን ስትራቴጂ እየነደፈ እንዲፈጸሙ ውሳኔ የሚያስተላልፍ ብሔራዊ የሀገር ለዋላዊነትና የህዝብ ደህንነት ማስከበሪያ ዘመቻ ግብረ ኃይል ከመንግስት መዋቅር ውጪ ያሉ ኢትዮጵያውያንን ጭምር በማሳተፍ ባስቸኳይ እንዲቋቋምና ወደ ስራ እንዲገባ እንጠይቃለን። ከዚህ ቀደም እንደገለጽነው የሀገር ሰላምንና የአንድነትን የማስከበር ኃላፊነቱ በዋነኛነት የፌደራል መንግስቱ በመሆኑ አሁን የተረቀነብንን አደጋ ለመቀልበስ የሚወሰዱ እርምጃ የዛሬውንም ሆነ የወደፊቱን ወቀሳም ሆነ የድል ሽሚያ ማስቀረት በሚያስችል መልኩ አንድ ወጥ የእዝ ሰንሰለት ኖሮት በፌደራል መንግስትና በኢፌድሪ መከላከያ ሰራዊት አመራር ስጭነት መወሰድ እንደሚገባው አበክረን እናሳስባለን። ሐምሌ 10 ቀን 2013 ዓመተ ምህረት ባወጣነው መግለጫ ህዋትን ይደግፋዋል በሚል በጅምላ የሚወሰዱ እርምጃዎች ባስቸኳይ እንዲቆሙና በዚህ መልኩ የተወሰዱ እርምጃዎች አፋጣኝ ማጣራት ተደርጎ የእርምት እርምጃ እንዲወሰድ እንዲሁም አሁን ያለው ሁኔታ እንዳጋጣሚ በመጠቀም የግል ጥቅም ለማግኘት ዜጎች ላይ እንግልት የሚፈጽሙ የመንግስትና የጸጥታ ሰራተኞች ላይ አስፈላጊው ማጣራት ተደርጎ የማያዳግም ህጋዊ እርምጃ እንዲወሰድ መጠየቃችን ይታወቃል። አሁንም ቢሆን በሀገር አንድነትና ሰላም ላይ ተጋረጠውን አደጋ ለመቀልበስ የሚደረገው እርምጃው ዘላቂ አብሮነታችንን በማይጎዳ መልኩ ህግና ስርዓትን ተከትሎ መወሰድ እንዳለበት ያስታወስን የዜጎች ሁሉ ሰብአዊ መብት ያለምንም ልዩነት በኩል እንዲከበር የአደራ ጥሪያችንን እናስተላልፋለን። የፖለቲካ ፓርቲዎች ያላቸው ልዩነቶች ወደ ጎን በማለት የሀገር ህልውና ፈተና ላይ መውደቁን በቅጡ በመረዳት አባሎቻቸውንም ያማያጻይኑን እብሪት ለማስተንፈስ በሚደረገው እንቅስቃሴ እንዲሳተፉ ጥሪ እንዲያደርጉ ካደራ ጭምር እንጠይቃለን። ኢዜማ እንደ ሀገራዊ ፓርቲ የሀገር ህልውና ለማስከበርና የዜጎች ደህንነት እንዲጠበቅ የሚቻለውን ሁሉ እንደሚያደርግ በዚህ አጋጣሚ ያረጋግጣ በቀጣይ በሚደረጉ ተጨማሪ ነገሮች እንደተጠበቀ ሆኖ አሁን ብር 250 ሺህ ብር ከግጭቱ ጋር በተያያዘ በትግራይ በአማራ እና በአፋር ክልሎች ከመኖሪያቸው ለተፈናቀሉና ጉዳት ለደረሰባቸው ዜጎች ድጋፍ እንዲሆን ለኢትዮጵያ ቀይ መስቀል ማህበር ያስረክባል። ያማጽያንን የጦር አውርድ ለመክታት ዜጎች በጋራ መቆም ይኖርብናል። መንግስት ሁሉን አቀፍ ብሔራዊ የሀገር ለዋላዊነትና የህዝብ ደህንነት ማስከበሪያ ዘመቻ ግብረ ኃይል እንዲያቋቁም ጥሪ እናቀርባለን። ኢትዮጵያ ሀገራችን በህዝቦቿ ተጋድሎ ለዋላዊነቷን ከውጭ ወረራ በማስከበር ለጥቁር ህዝቦች ነጻነት ምሳሌ የሚሆን ታሪክ ያላት ሀገር ነች። እንዳለመታደል ሆኖ የሀገር ድንበሯ ከውጭ ወረራ ተከላክሎ ለማስከበር ባለን ቀናይነት ልክ የውስጥ ችግሮቻችንን በሰላማዊ መንገድ ለመፍታት የምናደርገው ጥረት ይህ ነው የሚባል አይደለም። በመከላከያ ሰራዊታችን ላይ በፈጸመው አስነዋሪ ድርጊት መነሻ የተፈጠረውን የህግ ማስከበር የመንግስት እርምጃን ተከትሎ የተፈጠረው ሰብአዊ ቀውስ ሳይበቃ ህወሓት ወደ ሌሎች የሀገራችን ክፍል ለማስፋፋት በግልጽ የተንቀሳቀሰ ይገኛል። ለዚህም በቅርቡ ከኦነግ ሸኔ ጋር ያደረገው ይፋዊ ስምምነት የሚታወቅ ሲሆን ከሌሎች እኩይ ተልእኮ ካላቸው በሀገር ውስጥ ከሚንቀሳቀሱ ቡድኖች ጋር ቀውሱን ለማስፋት እንደሚሰሩ በይፋ እየገለጹ ይገኛሉ። የፌደራል መከላከያ ሰራዊት በቁጥጥር ስር ከነበሩ ቦታዎች ለቆ መውጣቱን ተከትሎ ኢዜማ ሰኔ 26 ቀን 2013 ዓ.ም ይፋ ባደረገው የቢሆንስ ወይም ሴናሪዮ ትንተና ህወሓት ሀገራችንን ለማተራመስ ከሌሎች አክራሪ ብሔርተኞች ጋር ጥምረት መመስረት የሚችልበት ሁኔታ የሚፈጠር ከሆነ ለሀገራችን አንድነትና ሰላም በራሱ ከመፈጠር አደጋ በተጨማሪ ለኢትዮጵያ የውጭ ጠላቶች መሳሪያ በመሆን በሀገራችንና በመንገኝበት ቀጠና ከፍተኛ አደጋን ሊደቅን እንደሚችል ገልጸን የኢትዮጵያ አንድነትና ሰላም እንዲረጋገጥ የምንፈልግ ኃይሎች በመሆኑ ተረባርበን አደጋውን እንድንቀለብስ ጥሪ አስተላልፈን ነበር። ኢዜማ ችግሮች በኃይል አማራጭ ብቻ ለዘለቄታው ይፈታሉ የሚል እምነት የለውም። አሁን ያለንበት ችግር በተለይም ደግሞ በዜጎች ላይ የተፈጠረ ያለው ሰብአዊ ቀውስ እንዲቆም ሰላማዊ መፍትሄዎች እንዲገኙ ጥረት ማድረግ ተገቢ ነው ብሎ ያምናል። ነገር ግን ህዋትና ጋሮቹ የሆኑ የውስጥም ሆኑ
የውጭ የጥፋት ኃይሎችኛ ኢትዮጵያን ለሰላም ያለንን ጽኑ አቋም ተረድተው የጦር እንቅስቃሴያቸውን እንዲያቆሙ ማስገደድ ያለብን ጊዜው አሁን ነው። ወደ ሰላማዊ መስመር እስኪመጡ ድረስ የሀገርን ሉዓላዊነትና የህዝብ ደህንነት ማስጠበቅ በዋናኛነት የመንግስት ኃላፊነት ቢሆንም ሁላችንም ግዴታ ያለብን መሆኑን እንረዳለን። ህወሓት አሁን ከፍተኛ ጉዳት እያደረሰ ያለውና አደጋ የደቀነው በአማራና በአፋር ክልሎች ቢሆንም ይህን ጉዳትና አደጋ አሁን በአስቸኳይ ማቆም ካልቻል ሳይውል ሳያድር በሁሉም የሀገራችን አካባቢዎች መከሰቱ የማይቀር ነው። ይህ ሁላችንም ላይ የተጋረጠ አደጋን በብቃት ለመመከትና ለማስቀረት ሁላችንንም በአንድነት አሰባስበው ማሰለፍ የሚችለው የፌደራል መንግስት በመሆኑ መንግስት ይህን ግዴታውን ከምን ጊዜውም በላይ በከፍተኛ ውጤታማነት መወጣት እንዲችል የወታደራዊ የዓለም አቀፍ ግንኙነት የፕሮፓጋንዳ ከመኖሪያቸው ተፈናቀሉና እርዳታ የሚያስፈልጋቸውን ዜጎች ማገዝ የሀብት ማሰባሰብና ኢኮኖሚያዊ ጉዳዮች ጋር በተያያዘ መሰራት ያለባቸውን ስራዎችን ስትራቴጂ የነደፈ እንዲፈጸሙ ውሳኔ የሚያስተላልፍና መፈጸማቸውን የሚከታተል ብሔራዊ የአገር ሉዓላዊነትና የህዝብ ደህንነት ማስከበር ዘመቻ ግብረ ኃይል ከመንግስቱ መዋቅር ውጪ ያሉ ኢትዮጵያውያንን ጭምር በማሳተፍ በአስቸኳይ እንዲቋቋምና ወደ ስራ እንዲገባ እንጠይቃለን። ይህ የዘመቻ ግብረ ኃይል በዋነኛነት በፌደራል መንግስት የሚመራ ሆኖ በሁሉም የመንግስት ርከኖች በተዋረድ የሚደራጅ እና ከላይ የተጠቀሱ ከዘመቻው ጋር በተያያዘ ያሉ ስራዎችን ብቻ የሚያስተባብር ሆኖ እንዲዋቀር እንጠይቃለን። መላ ኢትዮጵያ ህዝብና የተለያዩ አድራጃጀቶች ህዋትን ከዚህ እኩይ ተግባር ለመክታትና ለሀገር ሉዓላዊነትና ለህዝብ ደህንነት ስጋት ወደማይሆንበት ደረጃ ለማድረስ ሁሉን አቀፍ ድጋፍ እንዲያደርጉ ጥሪ እናደርጋለን። የመከላከያ ሰራዊትና ሌሎች የጸጥታና የደህንነት አባላት በዚህ ፈታኝ ወቅት ያላችሁን ተደራራቢ ኃላፊነትና የህይወት መስዋዕትነት የሚያስከፍል ስምሪት ውስጥ እንዳላችሁ እንረዳለን። ዘወትር ለሀገራችን ኢትዮጵያና ለህዝቦቿ ደህንነት መስዋዕት ለመሆን ላሳያችሁት ቁርጠኝነት ኢዜማ ከፍተኛ አክብሮትና አድናቆት አለው። ሀገራችን ከተደቀነባት አደጋ በአጭር ጊዜ እንድትወጣ ጉልህ ሚና እንደምትጫወቱም እናምናለን። በዚህ እጅግ ፈታኝ በሆነ ግዳጅ ላይ በምትገኙበት ሁሉ ኢትዮጵያዊ ጨዋነትና ጀግንነትን አዋዳችሁ ኢትዮጵያዊነትን ከፍ እንደምታደርጉ አንጠራጠርም። ኢዜማ ተልኳችሁ እንዲሳካ የሚችለውን ተሳትፎ የሚያደርግ መሆኑን ያረጋግጣል። ከዚህ ቀደም እንደገለጽነው የሀገር ሰላምንና አንድነትን የማስከበሩን ኃላፊነት በዋነኛነት የፌደራል መንግስት በመሆኑ አሁን የተረቀነብንን አደጋ ለመቀልበስ የሚወሰደው እርምጃ ዛሬውንም ሆነ የወደፊቱን ወቀሳም ሆነ የድል ሽሚያ ማስቀረት በሚያስችል መልኩ አንድ ወጥ የእዝ ሰንሰለት ኖሮት በፌደራል መንግስትና በፌደራል መከላከያ ሰራዊት አመራር ስልጣን ብቻ መወሰድ እንደሚገባው አበክረን እናሳስባለን። ውድ ኢትዮጵያውያን፣ በግንባር ለተሰለፉት የሰራዊት አባላት የምናደርገው ድጋፍ እንደተጠበቀ ሆኖ በእያልንበት አካባቢያችንን በንቃት በመጠበቅ ከሰርጎ ገቦችና አንድነታችንን ለማላላት የሚደረገን እንቅስቃሴ በትኩረት በመከታተል ከአድሎና ወገንተኝነት በጸዳ አካባቢ ለሚደራጅ የዘመቻ ግብረ ኃይል ጽህፈት ቤት በማሳወቅ ሰላማችሁን እንድታረጋግጡ እንጠይቃለን። በሁሉም የሀገራችን አካባቢዎች የምትገኙ የኢዜማ አመራርና አባላት ለሀገር አንድነትና ሰላም እስካሁን ያደረጋችሁትን የማይተካ አስተዋጽኦ በመቀጠል በምትገኙበት ቦታ ሁሉ እንደ ዜጋ የሚጠበቅባችሁን ከማድረግ በተጨማሪ በስነ ምግባር ምሳሌ በመሆን አራያነት ያላቸውን ተግባሮች እንድታከናውኑ በምንም አይነት ሀገርን ከሚጎዱ አፍራሽ እንቅስቃሴዎች ራሳችሁን ከመጠበቅ በዘለለ ከህዝብ ጎን በመሆን አካባቢያችሁን በንቃት እንድትጠብቁ ካደራ ጭምር እናሳስባለን። የሚዲያ አካላትና ሰራተኞች እንዲሁም የማህበራዊ ሚዲያ አንቂዎች ሀገራችን በመትገኝበት በዚህ የፈተና ወቅት ጥሬ ዜናዎችን ከማቅረብ በዘለለ ዜጎችን ማረጋጋት ዜጎች ለሀገር ሉዓላዊነትና ለህዝብ ደህንነት በንቃት እንዲሳተፉና ተግባራዊ ምላሽ እንዲሰጡ መቀስቀስ ይጠበቅባቸዋል። ሀገራችን ኢትዮጵያ እውነት ይዛ በአሰት ፕሮፓጋንዳ ብዛት የውጭ ኃይሎች ጭምር በተቃራኒ እንዲቆሙ የሆኑበትን እውነት እንድትቀለብሱና የዜግነት ግዴታችሁን እንድትወጡና ኢትዮጵያና ኢትዮጵያዊነት ከፍ እንድታደርጉ አደራ ማለት እንፈልጋለን። የንግድ ማህበረሰብ በዚህ ፈታኝ ወቅት እንደወትሮ በተለያየ መንገድ ሰራዊቱንና የሰራዊቱን ቤተሰቦች መደገፍ እንደምትቀጥሉ እንተማመናለን። በተለይ በዚህ ወቅት ዜጎችን በኑሮ ውድነት በማማረ ሊፈጠሩ የሚችሉ ሰው ሰራሽ ጥረቶች እንዳይኖሩ በአጋጣሚ በሸማች ዜጎች ኪሳራ ለመክበር ከመደረግ እንቅስቃሴ በመቆጠብ ለዜጎች አለኝታነታችሁን እንድታረጋግጡ ጥሪ እናቀርባለን። ወጣቶች የዚህ ሀገር ባለቤትና ጠባቂ መሆናችሁን ተረድታችሁ ሀገራችሁን በማናለጅንበት ለማፍረስ ከተነሱ አማጺ ኃይሎች የመከላከል ቀዳሚ ተሰላፊ እንደምትሆኑ አንቀራጠርም። ወጣቶች በግንባር ከመሰለፍ በመለስ በላይ በያላችሁበት ሁሉ የአካባቢያችሁን ደህንነትና ጸጥታን በንቃት የመጠበቅ ኃላፊነት አለባችሁ።
كمان قستنا بيدرجوا كم يجي يزت تاكلات قرب من التبابر بواتم من ريلو شريكوش لفترة يمشي السجاتن بتنتك مكاتلنا منكث ينور باشوال ين كده تاچون بتعلق جنن تندم تفسموت مولو من تعلن بتلاقي يمسك السمارة شو يسراتنيوش بتلاقي يم يمن بسراتنيوش زيقوش تغبيون عقلقلوت لزيقوش تغبيون عقلقلوت مستط بتشاسيون تغبيون كبرنا مستنجرو مستط زيقوش بملكام استادر اتوتن دايم مارو يمادرك حالا فينا تعلباتو زاري من نادرقاتشو ياندا نونكس كاسيوش زيقوشن بمام مارر يميابك اسايون سرطن يمن نوربت هاگر لأساتان دميشل تغنزباتو حالا فينا تاچو باقبابو بمغوطات يهواتن سيرا ماكشف يتبق باتشوال بحالا فينا تلا يمت تغنيو يمنجس شوبنيوش كمنجزيون بلاكا ديسيبلين مسالي هوناتشو عمرار بمستت يزيقوشن انجلت مكنس ينوربتشوال حملية سرقان ولا تشي أساسوس ثامن تمرد باوتانو مغلشة هواتن دقفة شوال بميل بجملة يمي وسدور مجاج باس شكوى عندي كومونا بزيم الكويت وسدور مجاج أفتى ما ترى تدرجو يرم ترمجج عندي وسد عندهم عوني على لون هنا عند داتا مي متكم يقول تكم لمعني زيجوش لاي عندلي تنفسم ويمنجست نيس تسرتينش لاي أسفل لاجي وما ترى تدرجو يما دقم رمجج غير مجج عندي وسد بتأيك أشي تواصل عونم بيون باغر عندنا سلام لاي يتغرطوا ادغاله مقلبس يميدرغوا رمجا زلاقي ابرونتاچنن بماي غودا ملكو حقنا سرعتن تكتلو موسد اندالبت اياستاوسن يزيغوچ كله سباي مبت يالمنم ليونت باكل انديكبر يا ادرا طرياچنن الناستلفالن زندرو يالو كرمت كمولا غودن مدبنيا يونه سيون ارسو ادروچنا اربوتو ادروچ يالون يتفطرو مچو نيتا تتقمو بطرنت ليدرس يميچلون غودات لمقنس يمياسچن مرت بمامرت ገበያውን እንዲያረጋጉ በግንባር ለሚፈልጉ የምግብ አቅርቦት የበኩላቸውን እንደወትሮ በጥንካሬ እንደምሰሩ እንተማመናለን። ወደ ግንባር ተንቀሳቀሱ ያርሶ አደርና አርብቶ አደር ማሳዎችን ቅርቢያ በመስጠት ያካቢ ኗሪዎች በተለይ ወጣቶች ተገቢን እንክብካቤ ማድረግ ፍሬያማ እንዲያደርጉ በዚህ አጋጣሚ አደራ እንላለን። የፖለቲካ ፓርቲዎች ያላቸውን ልዩነቶች ወደ ጎን በማለት ያገር ህልውና ፈተና ላይ መውደቁን በቅጡ በመረዳት አባሎቻቸውም ያማጻያኑን እብሪት ለማስተንፈስ በሚደረገው እንቅስቃሴ እንዲሳተፉ ጥሪ እንዲያደርጉ ካደራ ጭምር እንጠይቃለን። ኢዜማ እንደ ሀገራዊ ፓርቲ ያገር ህልውና ለማስከበርና የዜጎች ደህንነት እንዲጠበቅ የሚቻለውን ሁሉ እንደሚያደርግ በዚያ አጋጣሚ ያረጋገጠ በቀጣይ የደም ልገሳን ጨምሮ የሚያደርጋቸው ተጨማሪ ድጋፎች እንደተጠበቁ ሆነው አሁን ብር 250 ሺህ ብር ከግጭቱ ጋር በተያያዘ በትግራይ በአማራና በአፋር ክልሎች ከመኖሪያ ተፈናቀሉና ጉዳት ለደረሰባቸው ዜጎች ድጋፍ እንዲውል ለኢትዮጵያ ቀይ መስቀል ማህበር ያስረክባል። የሲቪክ ማህበራት አሁን ባለንበት ሁኔታ ዜጎች ሰብአዊ ድጋፍ እንዲያገኙ ሰፊ እንቅስቃሴ ማድረግ የሚጠበቅባቸው ሲሆን በሚኖራቸው የጋራ መድረክ ሁሉ በጥብቅ የሀገር ሉዓላዊነትና የዜጎችን ደህንነት ጉዳይ ቅድሚያ የሚሰጠው ተግባር መሆኑን ግንዛቤ ማስገባት ይኖርባቸዋል ብለን እናምናለን። በሰላምና አርቅ ዙሪያ የሚሰሩ ሲቪል ማህበራት ያማጽዮቹ የጦርነት ጉሰማ እንዲቆም በቀጣይም የህዝብ ለህዝብ ቁርሾ እንዳይፈጠር በስፋት መስራት ይጠበቅባቸዋል። የሀገር ሉዓላዊነትና አንድነት ለድርድር የማይቀርብ መሆኑ እንደተጠበቀ ሆኖ ኢዜማ ለሰላማዊ መፍትሄዎች የሚደረጉ ጥረቶችንም ሁሌም የሚደግፍ መሆኑን በዚህ አጋጣሚ ያረጋግጣል። የኪነጥበብ ባለሙያዎች ከዚህ በፊት ከመያደርጉት በላቀና በተቀናጀ በተናበበ መልኩ ኢትዮጵያዊነትን ከፍ በማድረግና በዜጎቹስ በማስረጽ ለትውልድ የሚተላለፍ የፈጠራ ስራዎችን እንዲያቀርቡልን ጥሪያችንን እናስተላልፋለን። በግንባር ጭምር በመገኘት ህይወቱን ለሀገር ለመከፈል ፍቃደኛ ለሆነው ሰራዊታችን የተለያዩ ማነቃቃያዎችን በማድረግ ሞራሉን መገንባት የትም ቢሆን አብረነው መሆን በተግባር ማሳየት ይኖርብናል። ናሲያ ስርቀን 2013 ዓ.ም አዲስ አበባ አመሰግናለሁ።